ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነብይ መኮንን ጨዋታ ነው። የዛሬ እንግዳችን ነብይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ ጎን ዊዝ ዘ ዊንድ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከነዚህም በተጨማሪ ነብይ ናትናኤል ጠቢቡ የተውኔት ስራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነብይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነብይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጫወት ብዬ ከጠየቅኩት አመታት አልፈዋል። ቢዘገይም ጨርሶ አልቀረምና ተገናኝተናል። ዛሬ ከነብይ መኮንን ጋር የምናደርገው ጨዋታ የመደምደሚያው ነው። በነብይ ጨዋታ ብዙዎቻችሁ እንደተደሰታችሁበት ገልጻችሁልናል። በዚህ በቅዳሜ ጨዋታ ጉዟችን አብራችሁን ስለነበራችሁ እናመሰግናለን። ከሁሉም ነገር በላይ አብራችሁን የረፍት ቀናችሁን ከኛ ጋር ስለምታሳልፉ በጣም ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ሌላው መምህራን ላይ አሁንም ቢሆን መሰመር ያለበት የሚመስለኝ ነገር አለ። በጣም ተጎድቶ ሊሆን ይችላል። ከድሮ ሳየው እኔ ሂሳብ አስተማሪያችን ጋሻው ወላማን አራተኛ ክፍል ሲያስተምረን ኮቱ ልቀነችውናል። አመት ሙሉ ነው ምንሽ። እኛም ከመልመዳችን የተነሳ ቢቀይር ሁሉ ቅር ሊለን ይችላል። አይታወቅም። ምን ማለት ነው ይሄ? ምን ያህል መምህር እንደዚህ እንደሚሆን ነው። አንድ ወዳጅ ያጫወተኝን ምሳሌ ልስጥሽ። ወደዚህ ትሉ ቦሎ አካባቢ ነው ጓደኛው ነውና መምህር ነው። እና አንድ ቀን ልጠይቀው ሲሄድ ኮሊታው በጣም ሳስታለቻለች። በቃ ከመታጠብ ዛት ከመናመን እንደዚህ። ከዛ በሚቀጥለው አመት ሲሄድ አስገልብጧታል ኮሊታው። በሶስተኛው አመት ሲሄድ አስቆርጧታል ከነጀራሹ። እና የማው አይነት ኮቶ ነች መጨረሻ ላይ ማለት ነው። እና የመምህር ህይወት ታሳያለች እቺ ነገር። እና ያው ዳጂ አንተ ዚያገር እድገታል ይባላል። ያ ወዳጅ አስተማሪው ግን ምን እንዳረገ ብሎ እነዚህን ሶስት ፌዞች ነገረኝ። ሶስት ምዕራፎች ያቺ ኮት የተለበሰችበት ማለት ነው። ከዛ በኋላ እዚ ክርኗ ታልቃለች እሷ ትጣፋለች። እና እንዳስተማሪ ተስቃየ ያለ አይመስለኝም። ምን ትልቁ የህብረተሰብ ፈጣሪ ግን አስተማሪ ነው። እንዴት ብዙ ያሰብንለት አይመስለኝም። አንድ እሱ ነው። ሁለተኛው ራሱ መምህሩን የፈንፈጥርበት ባሁን ጊዜ ሁኔታ ምን ያህል ኤቲኬትድ ነው ብዬ ያሳስበኛል። ለምን ከኑሮው ውድነትም ከላይፉም ከድህነቱም ብዛት ሊሆን ይችላል። እሱም በመንግዴ ይማረዋል በመንግዴ ያስተምረዋል አይነት ሁኔታዎችም አሉ። እነዚህ ደግሞ ወሳኙን የህብረተሰብ ክፍል እንደ ማጣት ነው። ስለዚህ መምህራት ላይ የእውነት ልዩ ሳብ የሚያስፈልግ መስሎ ይሰማኛል። እንግዲህ ቲቸር ስቱደንት ሪሌሽን የምትዩ ደግሞ አለ። ከዛ በኋላ የሚመጣ አስተማሪና ተማሪው ግንኙነት በዛሬ ጊዜ ምን መስሏል የሚለውንም ማየት አለብሽ። ያን ኤቲኬት ነቢይ እንደው እዚህ ጋር ላቋርጥህና ቀድሞ የነበሩት መምህራን እኮ የደሞዙ ወይም የጥቅሙ ጉዳይ አልነበረም። ህብረተሰቡ የሚሰጣቸው ክብር ነው። ትክክል። መምህራንን እንደዛ አይነት እንግዲህ አባት መምህር ያደርጋቸው የነበረው ኃላፊነት የሚሰማው መምህር ያደርጋቸው የነበረው እንደ ልጆቹ ሁሉንም የማየት ያንን ስነ ምግባር ያመጣለት ህብረተሰቡ ከበሬታው ነው። ከበሬታው መምህራን የነበረው ክብር ነው። ትክክል ነው። አንድ ጊዜ ዶክተር ፍቃድ አዘዘ አንድ ጥናት ላይ ሲናገር እንደሰማሁት የኛ ሙሽራ ኩሪኩሪ ወሰዳት አስተማሪ የሚለው ዘፈን የቀረ ጊዜ ነው ለመምህራን የነበረንን ክብር የተዋረደ መሆን የጀመረው ብሎ አንድ ጊዜ ሲናገር ሰምቼዋለሁኝና አንድ እሱ ነው። ህብረተሰብ ውስጥ አንድ ትልቅ አስተዋጽኦ የሚያበረክት ሙያ ነው ይሄ ብለህ ካሰብክ ክብር ይኖረዋል። ልክ ነው። ያንን ስታሳጣው ነው እንግዲህ አብሮ ሁሉ ነገር የሚወርደው። ሌላው መምህራን በነበረው የፖለቲካ እንቅስቃሴ ውስጥ የነበራቸው ሚና ነው እንግዲህ። ከዛ በኋላ ያለው ነገር ነው እንግዲህ ቁልቁለቱን የጀመረው የሚመስለኝ እኔ። ልክ ነው። እና እንዳልከው
ሁሉም ነገር ልክ ሆኖ እነኚህ ነገሮችም ህብረተሰብም ራሱ ለመምህራን ያለውን ክብር የሚያሳይበት መንገድ ነው። መምህራንና የተማሪዎች ግንኙነት ብለስትል ከዛው ጋር አብሮም ይመጣ ነው። ትክክል። ያሁን ወላጆች አሁን መምህራን እንደሚናገሩት አይፈቀድላቸውም። ያባትነት ሚና እንዲኖራቸው አይፈቀድላቸውም። ያቺኑ ቀለማዋና ጉርሶላቸው እንዲሄድ ነው የሚፈልጉት። የሚል ነገር አላቸው። ታሪ ነው ብለው ይማሰብ። እሱ ሜንታሊቲ አሁን አደገኛ ነው ማለት አሽከረይ ነው። ከፍለው ገንዘብ ነው። በራሴ ግብር አይደል ይያልሽ ማሰብ በጣም በጣም አደገኛ ስተት ነው። ወላጆች ለልጆቻቸው ነው በደሉ። ልክ ነው። ምን ዞሮ ዞሮ ያገኙታል። በልጅ ታገኛለ እንደተባለው እሱ ለተሳሳተው አው ብናሰምርበት ለመምህራን መሰጠት ያለበት ክብር እየተሰጠ አይደለም። ወላጆች ለመምህራን ያላቸው ሪስፔክት ራሱ በጣም ይወረደ እየሆነ ነው ያለው። ባይ ዘ ሴም ቶከን እንዴት ተማሪው ያክብረው አስተማሪውን በዚህ አይነት ዘኔኮ የከፈልኩ እኮ ነው ማስተምር እሱ እንደፈለገ ነው እንዴክስ የሚሰጥህ ይያልሽ እየተናገርሽ ልጅሽ ይሄንን እየሰማ እንዴት አድርጎ ነው ያከብረው ያንን መምህር በዚያ ላይ ከበረታው ለምን ወረደ ቅድም እንዳልሽው ማቆልቆል የጀመረበት ዘመንም ጭምር ሊወሳም ይገባው ይመስለኛል። በአብዛኛው የቀበሌ ሊቀመንበር አሁን ይወረዳ ምናምን ምትዩ መምህር ነበረ የከፍተኛ ሊቀመንበር ታስተውሳለህ ተላልቆ ኮሚቴ ውስጥ መምህር ይገባ ነበር። ወደ ፖለቲካል ሚዛን መዛነፍ የጀመረው በዚያን ጊዜ ነው። ሀገሪቱ ደግሞ ያላት የተማረ ኃይል እንደምታቂው የዛን ዘመን እንቅስቃሴ በመምህሩና በተማሪው ዙሪያ የሆነበት ምክንያት ነቃ ያለው የህብረተሰብ ክፍል የተማረው ነውና በዚያ ምክንያት ነው እንግዲህ እዛ የገባው። ግን እዚያው ሰምጦ እንዲቀራል ነበርም እኮ ሐሳቡ እኮ መምህሩ የገባበት ቦታ ሀገሪቱን ለማሻሻል ትልቅ አስተዋጽኦ ይኖረዋል ነበር ሐሳቡ። ከብዙ ነገር ጋር ኮላፕስ አረገ አብሮ ወደቀ እንጂ እንትንም ነበር ርዕይም ነበር የተሻለ ነገር ለማሳየት። እኔ የኛን የናዝሬት አስተማሪዎችን ሳነሳ ሁሉ ጊዜ ያው ጋሽ ስነን አነሳለሁ ምክትል ዳይሬክተራችን እሱ ቤት ይመጣና ነው የሚናገረው ይሄ ልጅ ምን ሆኖ ነው እንደዚህ ሆነው ብሎ ይናገራል። በምን ዳውኛ ቤት ድረስ ይመጣል ወይም ሌላው ሰው ተማሪ ቤት ድረስ ይመጣል አባት ነኝ ብሎ ስለሚያስብ ነው። ያኛው አባትም እንደ ወንድም ስለሚያየው ነው እንዳጎቱ ነው ይገልጽ ነው። ቢቀጣ ቢገስጸው ቢቆጣው ችግር የለም። አንድ ነገር አስተውስከኝ ነብዬ አሁን ደግሞ ቅርብ ጊዜ አንድ ዳይሬክተር የተማሪዎች እንግዲህ አዲስ አበባ ውስጥ አይደለም ወደ አንዱ ክልል ትንሽ ከተማ ሄደን ነው መጥራት ያስፈልግም ብዬ ነውና ተማሪዎቹ እንዴት ናቸው ብዬ ስለው አይ ያሁን ተማሪዎች አስተማሪ ሲቆጣቸው ለምን እንዲህ አጠፋ ብሎ ሲቆጣቸው ወደ ቤታቸው ነው የሚሄዱት አለ። እና ከዛስ ወላጆች ይዘዋቸው ይመጣሉ አይ አንተ ለምንህ ታመጣኛለህ ብሎ ነው የሚሄደው አለ። ምክንያቱም ለምንህ ታመጣኛለህ ብሎ እነጥም ቁጥራቸው ሲቀንስ ስለምጠየቅ ትምህርት ሚኒስቴር ትምህርት ቢሮ ማዋቀር ስር ቁጥራቸው ሲቀንስ ስለምጠየቅ ሄጃ መጣቸዋለሁ አለኝ። በጣም አስቀቃቂ ነው። በጣም ሄጃ መጣቸዋለሁ አለ። እና አንዳንዴ አስቸጋሪ ነው እንዲህ አይነት ነገር ለኛ ለመቀበል አስቸጋሪ ነው። ለኛ እንግዲህ ቅድም እንዳልነው ወያር አርጀን እንዴ ይያል ያስተማሪዎቻችን አሽከር ለነበርሽ ወይንም አባቶቻችን ለነበሩት አይሽ ምንድነው መሰለሽ ሪስፔክቱ ፍራቻ አለው ውስጡ። ፍራት ደግሞ ማአክያ ክብሮቱ አካል ነው። ከጥላቻ ወይንም አያደብል ብሎ አይደለም ፈርቶ አይደለም እንትን ያለው። እኔ ሻይ ቤት ማልገባው የኔ አስተማሪ ሳይ ክብሩን እንደምነካው ስለማስብ ነው። ስለዚህ እንደውም ልገባ ቃጭቼ ከሆነ እንዳያቅብኝ ይሽል ብዬ ወደ ሌላ መስመር ነው የሚሄደው። ምክንያቱም ያና ክብሮቱን የነካው ስለሚመስለኝ ነው። ኢኳሊ ሶ አባትሽ አንድ ቡና ቤት ቁጭ ብለው አንቺ ለምደሽ ኖሮ እዛ ቡና ቤት መሄድ አሁን ለመሄድ ስትደርሺ አባትሽን ብታይ በርግገሽ የምጠፊውን ያህል አስተማሪውን ስታይ እንደዛ ታደርጊያለሽ። ይሄንን ኢኩዌሽን ልንሰራ እንችላለን። እኩል ናቸው ኦልሞስት ማለት ትችያለሽ። ሶ እዚያ መሰረት ጋር ትልቅ ጠብ አለ። ለከህብረተሰባችን ጋር ያለ አንድ መዘዝ አለ ብዬ አስባለሁ። ልጆቹን በምናሳድግ ጊዜ ከሆኑ ሰዎች ጋር ስወያይ ነበረ ባይ ዘ ቡክ መሄድ አይነት አለ። አሁን እንደ ስልጣኔም ነገር አለው። በእውቀት በመመራት አሪፍ ነገር ነው ግን ልባዊ የሆነ ነገር አለ ማረግ ያለብሽ። ልባዊ የሆነ የአባትነት እናትነት ነገሮች አሉ። ትምህርት ላይ ልጁ እንዲሄድ ወደ ትምህርት ቤት ለማድረግ በምታረጊበት ጊዜ ይሄን አርግ ይላል ፍሩድ ልጅ አስተዳደግ ላይ። ግን ያ ደረጃ ከኛ ህብረተሰብ እድገት ጋር መጣጣም አለበት። ለአንድ ዩኒቨርሳል ነው ብለሽ ልታስብ ትሞክሪያለሽ እንጂ በየስፔሲፊክ ኮንዲሽኑ በየአገሩ
የተለየ ነገር ያለው ይመስለኛል ህፃናት ላይ ያለው እንትን ለምሳሌ ከዚህ በፊት እንደተወያየ ነው መግረፍ የሚባለው ነገር ብዙ ጠብ ነው ያለው ግን በሳይኮሎጂ መራለሁ አድጋለሁም ያለችው አንድ እናት ወይ አንድ አባት ልጁ ምርር ሲያረጋቸው የሆነ ነገር ያረጉታል ማጋጨታቸው ይቀራል ይሄ ሁሉም ጋር ደረሰ ነገር ይመስለኛልና አትደጋግሚውም ወይም እንደኖር እንደደንብ ሁሉ ጊዜም ታረጊው ነገር አይሁን እንጂ አንዳንዴ ምር በተያዙረው ጆሮህ ላይ አስይዙ ይችላል ሁሉኛ ጊዜ አዎ ግን እርሳስታትና ጣትሽ መሃል አስገብተው ድክታ ያረጉም ይሆናል አሁን እንጂ ነገሩ ዞሮ ዞሮ እንትኑ ያለው ይመስለኛል ተፈጥሯዊ ባላንሱን መፍጠር ላይ ነው እንግዲህ አዎ ተፈጥሯዊ የሆነውን ነገር መካድ ስለማይቻልም ነው አብሮ ተፈጥሮን ተመክሮ ወይም ተነቦ አይመልሰውም እውነት ለመናገር ምክንያቱም ደግሞ መምህራን አንዳንድ ጊዜ መዘንጋት የሌለብን እዚሁ አዲስ አበባ ከተማ ውስጥ በችግር ምክንያት ምግብ ሳይበሉ የሚመጡ ልጆችን ከደሞዛቸው አዋጥተው ምግብ ይመግባሉ እንግዲህ ይሄ በተሰጠ መመሪያ መሰረት ስራ ማለት አይደለም አዎ አይደለም ስራ ማስተማር ነው ቢርበው ባይርበው ልትላትችል ማጠገብ ህፃን ልጅ ሲወድቅ እንዲህ አይነት ነገር ብዙ መምህራን ያደርጋሉ እውነት ነው ይሄ የአባትነት ባህሪያቸው ሩህሩህ አንጀታቸው ምን ነው እናትነትም አዎ ይመለከትሻል እኮ ነው እሱ አለ ዞሮ ዞሮ ስብና important ነው አንዱ ማነሳት ያለበት ነገር የሚቀርጽበት ቦታ ትምህርት ቤት ነው ትምህርት ቤት ነው እሱን በመሰረቱ አንቺ አስተካክለሽ ያላክሽው ልጅ እንዳይበላሽም ጠባቂሽ ነው እዛ ጋር ያለች አባቱ ጋር ተምሮ የመጣውንም ነገር ላንቺ ሲነግርሽ የመምህሩን ምንነት ያሳወቀሽ ነው ዛሬ አስተማሪያችን ምን አሉ መሰለሽ ዛሬ ቲቸር እንዲያሉ ዛሬ ማስተራ እንዲያለች ምናምን ይሄ ኮሙኒኬሽኑ እንዳለ ነው የሚታየኝ ነገር አለ እሱ ላይ ከሰራን ዘን አጥለን መምህሩም ላይ መስራት ነው ይሄ መምህራን ማሰልጠኛዎቹ የውነት በደንብ መስራት ያለባቸው መስሎ ይስማኛል እኔ ለምን እንግዲህ አስበው ከ10ኛ ክፍል መሰለኝ የሚከደው ድሮ TTI teacher training institute ዛሃር ድረስ ሄዶ የተማረ አንድ ያጎቴ ልጅ በቃኛ ጋር ጨርሶ ሲመጣ ያለው ክብርና ኩራት ራሱ በዛ ላይ የሁለት ወር ደሞዝ ደሞ አጭቀው ይሰጣቸዋል እንደዚህ አስተማሪ ነገር እንግዲህ ሁልጊዜ ሁለት ወር ላይ ደስታ ነው ብዙ ጊዜ ረፍት ነው በዚህ ላይ ቀድሞ ያስተማረው ሰው ገንዘብ ይዞ ይመጣል ስለዚህ እዚህኛው ተስፋ ያድጋል በዚያን ጊዜ ኑሮ ብዙ ተመጣጣኝ ነው ማለት ምንም ይመስለኛል እንትኑን ሳስበው ግን እዚያ የሚያስተምሩት ይሄ ቲቺንግ ሜቶዶሎጂያቸው በጣም በጣም መሰረታዊ እንደነበረ ነው ማቀው አሁን ምን ይሄል እንደሆነ በእውነት በቅርብ የተመረቀ አላቅም ግን መጠንከር ያለበት ኤሪያ ይመስለኛል እኛ ኮላብ ስኩል መምህር ልንሆን ነው የሰለጠነው መጀመሪያ ስትገቢ መጨረሻሽ አስተማሪ መሆን ነበር ያው እንዳልኩሽ 550 ብር ከፍለሽ የምትፈልጊው ለመሆን ትችያለሽ መምህር ብቻ ሳይሆን ማለት ነው ከዚያ የወጡ የትምህርት ቤት ዳይሬክተሮች እንዴት ጎበዝ እንደሆኑ ምናምን ማየት ትችያለሽ ምክንያቱም አክሰሰሪው የትምህርቶቹ ከኮምፐልሰሪዎቹ ውጪ ያሉት ብዙ ናቸው ቱቱ ስሪቱ ስምናም ያልሽ ማአት ከተያለሽ ትሪ ትሬኒንግ እስከ ቲቺንግ ማቴሪያል እስከ ኦዶ ቪዥዋል እንደዚህ ድረስ ትማሪያለሽ ያች እነዛም ጥሩ መምህር ለመሆን የሚያበቁ ግባቶች ናቸው እና አሁንም በቃ ጠንክሮ መሰራት ያለበት ኤሪያሱ ይመስለኛል ከዚያ ወላጅ ኃላፊነቱን ማሰብ ነው ከዚያ ደግሞ እነዚህ ኤክስትራ ካሪኩለሮችን ማሰብ ነው እርግጥ ሲኒማ ቤቶች ሲበዙ እነዚህ ልጆቹ የሚሄዱበትን ራሳቸው የሚወስኑበት ደረጃ አለ እናቃለን እንደዛም ሆኖ ወላጅ ሆነሽ ታቂዋለሽ የሚውሉበትን ራሳቸው የሚወስኑበትም ሁኔታ አለ እና እሱም ጋር እንግዲህ ተበቅ ማለት በኃላፊነቱን መወጣት ነው ያገር ብለን ካሰብ ነው እሱም ጋር መተጋገዝ ጥሩ ነው ወይኛው ጥያቄ ምን አልባት ሁሉንም ነገር ቆልፍ ይሆንልናል በያስባለው ነብይ ሁላችንም ሩቅ እንመለከታለን ወይ ይሄ ፋር ሳይትድ የሚለው ነገር የፊታችንን ብቻ የማየት ችግር የለብንም ወይ ነው ወይስ አርቀን የዛሬ 50 አመት የዛሬ ካለልንም የዛሬ 100 አመት ብለን እንላለን ወይ ነው እውነት ነው እኔ በታሪኬ ውስጥ ከማስታውሳቸው ነገሮች አንዱ ፒተር ብሩክ የተባለው የፊልም ዳይሬክተር እና የፕሮዳክሽን ኃላፊ አንድ ጊዜ ፈረንሳይ አገር በነበርኩ ጊዜ አንድ ፊልም ለመጻፍ ሙከራ አረኩ እና ለሰውየው ፊልሙን በደራሲያ ማህበር በኩል ተሰጠው እና አየው ስኬጁሌ ትንሽ ታይት ነው ቢሆንም እንነጋገርበታለን ተቀምጠን ይለኝና የዛሬ 4 አመት ፍራንክፈርት ሴንተር ላይ ኢታሊያን ሬስቶራንት አለ እዛ ለ20 ደቂቃ እንነጋገራለሁ
አራተመት ወደፊት ይወደፊት አራተመት እኔ እኮ ከኢትዮጵያ ለመውጣት ስንት ጣበሳይነች እንደሆነ እኔ ያቃለሁ ማለት ስንት ሰልፍ ነበር እኔ ሌሊት ነው የምትሰለፊው ፓስፖርት እንትን ደሞ መውጫ ቪዛ መመታት አለበት ሱሉ ታ ኤግዚት ቪዛ ልታስመጪ ስንት መከራለሁ እና በስንት መከራ ወጥቼ ያለው ሰው ነኝ ያገኘው ሰውዬ ነው እንግዲህ አራተመት በኋላ ምን በኋላ እንግዲህ እነሱ ምን ያህል እንደሚያስቡበት አስደንጋጭ ነው ማለት ከሎስ አንጀለስ ነው ፊልም ዳይሬክቲንግ ኤንድ ራይቲንግ ይሰራ የነበረው የሆሊውድ ሰው መጥቶ ስክሪፕቱን እናስተካክል የነበረው እሱ ራሱ ቅድም ካልነው ጋር በደንብ ሊተሳሰር የሚችል ነው በኋላ ወደ ቪዥን መጣልሻለሁና ሰውዬው ራሱ ሲመጣ 8 ሰዓት እገባለሁ ከአሜሪካ 3 ሰዓት ተኛለሁ 11 ሰዓት በርህን መጥቼ አንቋቋለሁ ተዘጋጅ ተጠብቀኝ አለኝ ወደ ስራ እንገባለን ወደ ስራ እንገባለን አንድ ቀን ማርፍ እንደ ሰው ይብዬ ነው ወደ ያሰብኩት ነው የውለት በጣም በቃ እንዲ ነው እናስበው ነው ወይ ዊ ቲንክ ነው እንግዲህ ከዛ መጣ ለ4 ሰዓት እንሰራለን ብሎ ነበር ከ11 ሰዓት እስከ 3 ሰዓት ድረስ ስራችን እንሰራ ሄደ በነጋታው 2 ሰዓት መጣለሁ አለ ልክ 2 ሰዓት ተንጓጓ እንዴ ከእንቅልፌም ሳልነቃ ነው የመጣው ምናምን ማለት አይቻልም እዛ እንግዲህ አሁን እዛ ባህል ውስጥ ገባን እና በ14 ቀን እንጨርሰዋለን ያለውን በ13 ቀን ጨረስን ልክ 13ኛው ቀን ስራው ሲያልቅ ከመሆኑ ያፍ ቱ ፓርቲ አለኝ ይዞኝ ሄደ ብታምኝም ባታምኝም ባንኮኒ ላይ ወጥቶ ነው የሚደንሰው ባንኮኒ ላይ ቆሞ ነው ሙዚቃ በጣም ማስከፍቱ ይመጣቱን እየጠጣው አይኑን ያስነቀዋል ዳንሱን ያ ሰው ይያልመስላለኝ ለስራና ለጨዋታ ሰዓት አለው ሰዓት አለው ከዚህ ጀምረሽ ነው እንግዲህ ፕላን የሚባለው ነገር አሁን መማር ያለብን ማለት ነው እና እኔ በአራት አመት እዚያ ለ20 ደቂቃ ብያየው መመጣበት ሁኔታ ያለ አይመስለኝም ለሳምንትም እድሜ እርግጠኛ አይደለሁም እንግዲህ እርግጠኝነት አንዱ ነገር ነው የዛሬ 20 አመት ሸገር ምን ይደርሳል ብሎ ፕላን ማድረግ እንዴ ከባድ እንደሆነ እገምታለሁ እንደው ኢንተርቪው የሚደረግ ሰው እሱ አይጠፋም ብለሽ ጣቢያው ይኖርልኝ ጣቢያው ሲኖራል ያልሽ እንደዚህ የበተንሽ ስታዩ ያስፈራል አንዱ ችግር ግጥም ከድህነት የመነጨ ነው ማለት ይቻላል ለምን ፕሮግኖስቲኬት ለማድረግ እኮ የነገን ለማሰብ ሙሉ ልብነት ኮንፊደንስ ነገር ያስፈልግሻል ለፕላን እንግዲህ እሱ ነው አንዱ መሰረቱ ነገ እንደምትኖሪ እርግጠኛ የመሆን በጎ ፈቃድና ሙሉነት ያስፈልግሻል ያ ፉልፊልመንት አይደለ በኋላ ስለዚህ እዚህ ጋር የዛሬ 20 አመት ስትይ የዛሬን 20 አመት በንጹህ ልቦና ማሰብ አለብሽ እንደኛ ሀገራችን አንፕሬዲክተብል በሆነበት መንገድ አይደለም አይሽ ብዙ ያደግንበት ፍርሃት እኔ ሁሉ ጊዜ ምላት ነገር አለች በቃ ነገ ወደ ከሰዓት ፒያሳ ግድም እንገናኛ ትያለሽ አንዱም ፕሪሳይዝ አይደለም አንዱ ከሰዓት መቼ ነው መቼ ጀምሮ መቼ ያበቃል ፒያሳይትኛው ቦታ ነው ሰዓቱ ስንት ነው የለም ይሄ ፕሬሲሽን የሚመጣው ከክላሪቲ ነው ክሊየር የሆነ ፊውቸር ከማሰብ ነው ይሄ ሊያዳክመን ግን አይገባም ምክንያቱም የ20 አመት በያቀተሽ የ10 አመት የ10 በያቀተሽ 5 ይያልሽ ከፋፍለሽም ቢሆን ለመድረስ ማሰብ መቻል አለብሽ ምክንያቱም ሙሉን ካሰብሽው አንዳንድ የጨለማ ስለሚመስል በቃ ኢቭን ዘ ኦብሊቪየን የሚሉት በቃ እንዴ ምንም ዳፍንት የሆነ ነገር በቃ እንጦርጦስ ይሁን አንጨቆረር አንጨቆረር ቅርብ ነው አልባከ ቅርብ ነው አይደል አንጨቆረር አሁን እኛ ግን አንጨቆረር እንላለን አንጨቆረር ድረስ አደረስኳት ብዩዋን ምናምን እንላለን እንግዲህ ቅርብ ነው አዎ ነገሩ ግን አዘቅቱ ነው አቢስ የሚባለው ወደ እና አዘቅት ስለምናስበው ይመስለኛል ቢልድ ያደረግነውም ራሳችንን አሉታዊ በሆነው መንገድ ላይ በተጠራጣሪነት ነው ነገ በዚህ ሰዓት እንገናኛለን አይደል ከማለት ይልቅ ነጋት ቀርም አይደል ብለን እንጠይቃለን ለምንድን ነው እናረጋው ኔጌቲቭ ብዙ እንዳለ እንቅፋት እንደሚበዛ ወይ ስልኩ እንደሚበላሽ ወይ ትራንስፖርት እንደምታጪ ወይ ምን ብዙ ኔጌቲቭዎች አሉ ውስጥሽ ምንጫጩ ማለት ነው እነዚያን ነገሮች ለመመለስ መመለሻው ያጥርሻል ፖዚቲቭ ስላልበዛ ማለት ነው እንግዲህ በተቻለ መጠን ፖዚቲቭውን ከወገብ በላይ ከመጣጭ እንደዚህ ማብዛት አለብን አንገታችን ድረስ ያጠለቀለቀን መሄድ አለብን አለበለዚያ 20 አመት የእውነት ጨለማ ነው 30 አመት ጨለማ ነው ኡት ያለሽ ገና ልክ እኔ እንዳልኩት የዛሬ 4 አመት ብዬ ሰውየው እንግዲህ በየሰዓቱ እንደዛ ቢዚ ሆኖ እኮ ነው አዎ እሱ አልጨነቀኝም እኔ የሰውየው እንደዛ ቢዚ ሆኖ
የጨነቀኝ አራት አመት ይመጣሉ አራት አመት አይሽ ፋርሳይት እንግዲህ ስታስቢው ብዙ ጊዜ አረቀሽ ማሰብ የሚመጣው መጀመሪያ እዚህ ጋር ራሱን ህይወትን በኮንፊደንስ ቢልድ ማድረግ ነገር ይፈልጋል እንዳልሽው እንደ ኢትዮጵያ አንፕሬዲክታብል ነው በሚትዩ ሁኔታ ባይ ዘ ወይ ይሄንን የኛ ሰው በአሜሪካ ላይ የጻፍኩት ይመስለኛል አንድ ልጅ እንደዚያ ብሎኛል አንፕሬዲክታቢሊቲ እንዴት የሚጥም ነገር እንደሆነ እናንደውቃችሁ ማለኝ አንድ ቀን ማለት አንፕሬዲክታቢሊቲ ማለት ስለነገው እርግጠኛ አለመሆን አዎ ስለነገው እርግጠኛ አለመሆን እንዴት ጥሩ መሰላችሁ አለ ለምን አልኩት እኔ አለ ጧት እነሳለሁ አለ ጧት እነሳና ጀበናዬት ጋር እንዳለች አቃለሁ የቱን እንደምለኩስ አቃለሁ ኔስካፌ ኬት እንደማወጣ አቃለሁ እሱ በስንት ደቂቃ እንደሚደርስ አቃለሁ መኪናዬ ስንት ደቂቃ እንደማሞቀው ታቃለሁ ሶጣ የቱ መኪና ከኔ ፊት እንደሚቆም ሳይቀር ማቀበት ሁኔታ ተፈጥሯል ፎር ዘ ላስት 13 ኢየርስ እንዲህ ነው ኖርኩታል 13 አመት እንደዚህ ኖሬ አንድ ሰው ባቡር ላይ መቼ እንደምሳፈር እንቅልፍ ወስዶኝ ደግሞ ልክ ልወርድ ስል አንድ ጣባይ ሲቀረኝ እስከ መውረድ ድረስ ያለ እርግጠኝነት ፕሪሲሽን ማለት ፕሪሳይስ ነው ልክ ነው ያ ፕሪሲሽን ነው እና በኋላ ሰለቸኛል እንዴት ይወት ያይለወጥም ብዬ እንትን አልኩኛል አንድ ፕሮጀክት ይዤ እዚህ ሀገር መጣኋል። ሶስት ፈረንጆች በነጋታው ይመጣሉ ከዛ ለ የመጀመሪያው ቀን ስብሰባ ወሳኙ ስብሰባ ፕሮፖዛሉን የትኛውን ቦታ እንደምንወስድ የትኛው ኦፊስ መንግስት እንደምናናግር ምናምን ፕላን እናረግበት ድራፍቱን እናጸድቅና አክሽን እንጀምርበት ተብሎ የመጀመሪያ ቀን አለ። እዛ ነው ወደዚያ ስብሰባ ሊሄድ ስትተጣጣብ ስልክ ተደወለ። እናቴ ወደ አምቦናት አለ። በጠናታሟል አሁንኑ መድረስ አለበት። እዚህ ሀገር ደግሞ በጠናታሟል ሌላ ነው ትርጉም አለ አንዴ አልፎም ቢሆን በነፍስ ድረስም ሊሆን ይችላል ሊሆንም ይችላል ሞቷል ሊሆን ይችላል እና እየፈራሽ ነው አልምትጂ በቃ ወደ ሞባይል እንደውዬ እንትን ያረፉበት ሆቴል ምናምን አርጌ ሰዎችን አገኘው አይም ሶሪ ማይ ማዘር ኢዝ ሶ ሲክ ምናምን ሄድኩኝ ሄድኩኝ ሆስፒታል ወሰድኳት ተሻላታል መጣው ዘ ኔክስት ዴይ ሶ የትላንቱ ሂልተን ገጠሩ ዛሬ በሰሳት ነው ተባብለናል ዛሬ ስነሳ የሆነ ዘመድ ደሞ እሱ እርግጥ አርፋል እና ሳጥን መግዣም ገንዘብ ይላቸው አንተ ነህ የምትጠበቀው አሉኝ አለ ፈረንጅ ናቸውና እነዚህን ሰዎች መሸወድ ያልሆነ ምክንያት መስጠት የለብኝም በቀጥታ መናገር አለብኝ ብዬ እንደገና ደወልኩ አለ እነሱ ብቻ ኦ አይ አም ሶሪ ይላላለ ሰውዬው እና ላንቺ ነው የሚያዝ ነው እና ፕሮግራሙ ግድ የለም ቀይረዋለን የመጡት ለሶስት ቀን ነው ሁለተኛው ቀን ይያለቀ ነው እንግዲህ ማለት ነው አሁን ከነቀብሩ ነው የሚሄደው ዛ ማለት ነው ሶ ዘ ሆል ዴይ ኢዝ ጋና ቢ ዌስት ድዛ ነው በቃ የሚያልቀው ሄድኩኝ ምንም የሚገዛውን ገዛን ምናምን የድር እንትን የንትን እንትን ሲባሉ ስንሴት ላርገን ሄደን ቀብረን ምናምን ተመለስና እነሱ ደሞ ሌላ ወዲያው ነው ቡክ የሚያረጉት ለሌላ ፕሮግራም ራሳቸው እንግዲህ ልዩነታችን ነው አለ እኔ ጨርሻለሁ 6 ሰዓት ቀብር ሆኗል 7 ሰዓት ላይ ልመጣ እችላለሁ ብዬ ለመደወል አስባለሁ አለ እነሱ በዚያ መሃል 5 ቀጠሮ ይዘዋል አለ እና እንደ ዶሚኖ ኢፌክት ሁሉንም ላበላሽባቸው ነው የኔ እዛው ስል ቢገባ ይበላሻል በቃ ይነገው እንደተጠበቀ ይሁን ግድ የለም አሉኛ ወይ አርቡክ ዶሬዲ አሉኛል ገባዋለ ከዛ በሶስተኛው ቀን ማሰብ ጀመርኩ ሄድኩኝ የሶስት ቀን ስራ በአንድ ቀን ጧት መጨረስ ሊኖርብን ነውና ይተሶ እንትን አኑ ሙሉ በቃ ታይት እነሱ ማታ ፍላይት አላቸው እነሱ ያንንም አንፋቀቅ ምናምን ይባል ነገር ነው እዛ ሌላ ፕሮግራም ይጣበቃል አው እዛ ይሄ ነው እንግዲህ ጣጣው አሁን እንደምንም ብቻ ያን ቀን እንዳጋጣሚ ሄድንባቸው ቢሮዎች በቃ ሽሽ ያሉን እኔ ክትትሉ ልቀጥል እነዛ ሊሰናበቱ ተሰናበቱ አራተኛው ቀን ነው ማሰብ ጀመርኩት አለ የሎስ አንጀለስ ኑሮዬንና የዚህን ሀገር ኑሮዬን አሁን ማየት ጀመርኳለ እዚያ ሀገር so many probabilities አሉ። ምንም ልትሆንባቸው የምችል ይሄ እንግዲህ የቢሮክራሲ ነገር ሳይጨምር ነው ወይ ድንገት ስብሰባ ቢሆኑ ምናምን ቢሆኑ ብለሽ ብታስቢ እነዛ ሰው ይተመለሱ በቃ ምንም እንትን የለውም so unpredictable የሆኑ ነገሮች አሉ። ለኔ ግን ሩቲኑን ሰበሩልኛል። ያ አሰልቺ የነበረው የቡና ዚጋ ማፍላት መኪና መንዳት ቢሮ መግባት ተመልሶ ምግብ ማፍላት ደዛ ደዚ የሚለውን ህይወት ስለሰበሩልኝ ቫራይቲ ነገር ነው ምኖረው አለ ይሄ ስድስተኛው ሩ ነው ይሄን ሲያወራኝ በቃ እኔ ጥሩ ነው በእናት አታማሩት ይሄን ነገር ይላል
እንግዲህ ያላዩት ሀገር አይናፍቅም ሆኗል ማለት ነው። ይሄን ፕሮዳክቲቪቲ አው የዘወትር ኑሮ ሲሆንስ እሱ ያላወቀው ማለት ነው። እሱ ያልገባው ይሄ ነው። እኛ ከዚህ ማጥ ለመውጣት ነው መከራም እና ያው ፕሮባቢሊቲውን ወደ እንትን ለአንፕሬዲክቲብል የሆነውን ነገር ወደ ፕሬዲክቲቪቲ ለመለወጥ ነው እኛ ምን ሄደው። እሱ ደግሞ ብትደርሱ ምዛጥግ የኛው ይሻላል ነው የሚለኝ። ግን የእውነት ሎሳችን ግን እውነት ይሄ አንፕሬዲክቲብል የሆነ ህይወት ነገ ምን እንደሚሆን ሳታቂ የምትኖሪበት ህይወት ከብዙ የህብረተሰብ የካልቸራል አንጓዎቹ ጋር ሁሉ ያጋጭሻል። ለምን ለቅሶ አልመጣሽም? ችግር ነው። የሆነ ሰርግም አልመጣሽም? ችግር ነው። አንቺ ግን ቡክ ዶኛለሁ የሚቀጥለው እሁድማ በምንም አይነት አልችልም ቀረጻ አለብኝ ብትይ የሚሰማሽ ሰው የለም። እንዴ ለቅሶ እኮ ነው ትባያለሽ እና ወዴት ትሄጃለሽ? ይሄ ካልቸራል እንትን መንገድ ዘጊ ነው አይደለም። አሁን ከስንቶቹ ታቦቶች ናቸው የሚከበሩት በገጠር ብታይ ላሊበላ እንድ ያፋሲል ጎርጊስ እንደዚህ ያጋጠመኝ ያለኛለ በቃ ሲቲዋ ነርቧ አለ በቃ ዛሬ እንትን ነው አናርስም ዛሬ እንትን ነው ምናምን አይደለም ይላሉ አለ እና ምን ይደረግ ዛሬ በቃ ሰዎቹ ደግሞ ያንን ነው ኑሮ የሚሉት እና ባህልሽን ነው ማፍረስ ያለብሽ ወይስ ይሄኛውን ስርዓት እና ፕላን ምናምን ማክበር አለብሽ ነው። እነዚህ ናቸው ያልተመለሱ ጥያቄዎች። አሁንም ቢሆን ትልቁ ጉድለታችን መሆን ከመሆን አያልፍም። ምክንያቱም እስቲ ግማሽ መንገድ እንኳን በቅድ እንሂደውና ከዚያ ወደ የሚመጣው ለውጥ አይተን እንወስናለን። ጥሩ ጥሩ ፋርሳይቶችን ባናሽ መደምዳቸው ብንሰማ አንዱ ችግር የሚሰማም አለመኖሩ ነው። እንደምታውቂው በጣም አሪፍ አሪፍ ሀሳቦች አምጥተሽ ግን የሚተገበሩት እንግዲህ እስከ 20 ዓመት 30 ዓመት ይፈጃሉ ብትይ ወዲያው ነው ፊቱን አዙሮ የሚሄደው ሰውየው። እና እንትኑን ያኮላሽብሻል፣ ሀሳብሽንም ያሽመደምድብሻል። እንዲህ አይነት ሀሳብ አለ ብትይ ኧረ በአንድ ዓመት የሚሰራ የሚሆን ብትይ መጀመሪያ የመቀበል ክፍትነቱ እንደዚህ ኦፕን ሆኖ ቶሎ ያንን ካቻፕ አድርጎ እንደውም እንዲህ ብናደርገው አሪፍ ይሆናል ይሄ የሚልሽ አይነት ሰው መፍጠር ያስፈልጋል። ያ አጋዥ ከሌለሽ የፈለገ ቲንከር ብትሆኚ ያ ያመጣሽው ሀሳብ ሜዳ ላይ እንደፈሰሰ ነው የምትቆጥሪው። ምክንያቱም አንድም ደግፎሽ አንድ እርምጃ የሚያስኬድሽ የለም። እሱ ያስፈልግሻል በጣም። እና እሱን የገደብለታ የእውነት ግማሹን የሀገራችንን ጉዞ የተጓዝን ነው የሚመስለኝ። ያንን ነገር ደግሞ ለዛሬ ብቻ መፍትሄ የምትሯሯጠው ነገር የዛሬ መፍትሄ ብቻ ነው የሚሆነው የሚሆነው ዘላቂ የሆነ መፍትሄ አታመጣም። እኔ አሁን እንግሊዞቹና አሜሪካኖች በአብዛኛው የምንጠቀምበት የሚሉት መንገድ ከስር ማሰብ ነው። ለምሳሌ አንድ ልጅ አለሽ፣ እስከ 12ኛ ክፍል ይማራል። 12ኛ ክፍል ሲደርስ እንደ ዝንባሌው ያንን ትምህርቱን ዴቨሎፕ የሚያደርግበት ሁነኛ ዩኒቨርሲቲ ይገባል። ከዩኒቨርሲቲ ግራጁዌት ካደረገ በኋላ ለሙከራ ጊዜው እንዲህ አይነት ቦታ ይሰራል። ከዚያ በኋላ ያገኘው ነገር ለሀገር የሚጠቅም ነገር ይሆናል ብለው ልጅ ያሳድጋሉ። ልጅ ያሳድጋሉ ስልሽ የእናት አባትነት ብቻ ሳይሆን እንደ ከሀገር ሀገር ጉዲፈቻም ብለሽ አስቢው። ወይም አንቺን ሬክሩት አደረጉሽ እንበል 12ኛ ክፍል ስደርሽ ዝንባሌሽን አይተው እቺ ልጅ ጥሩ አርኪኦሎጂስት ትሆናለች። ስለዚህ የአርኪኦሎጂ ዝንባሌዋን የሚያጠነክርላት የቱ ኮሌጅ ነው? እዛ ጋር ያስተካክሉሻል። እስከ ማስተርስሽ ያሰሩሻል። ፒኤችዲሽን በራስሽ ሀገር አፈር ላይ ያሰሩሻል። ይሄ ሁሉ ግን መጀመሪያ ሰርተውት ነው። ፕላን አድርገው ሰው ማሳደግ ማለት ነው። ይሄ ሰው ዶክተር ሆኖ ከዚህ ሀገር አጥንት እንዲህ አይነት ሉሲ ነገር ያወጣል ብለው እንደ ማሰብ አይነት ነገር ነው። እኛ ይሄ ከሞተ ቆይቷል ውስጣችን እንዲህ አይነት ነገር እንዲቆ እስቲ መጀመሪያ ዩኒቨርሲቲውን ይጨርስ እንዴ? እንዲቀልዳሉ እንዴ እነዚህ ሰዎች? ዝንባሌ የሚባልስ ነገር አለ እንዴ? ዝም ብሎ የተማረውን ይማርና ማርኩ እንደፈቀደለት የሚደርስ አየሽ? እንዲህ የዘፈቀደ ነገሮች ብዙ አሉ። እነዚህን ነገሮች እንግዲህ መስመር ለማስያዝ እንዳልነው ከስር እንደ አሁን እንደ አሜሪካኖች እንደሚያደርጉት ከስር አድርገሽ የስንት ዘመን እቅዳቸውን ዛሬ አሳኩ ሲሉ ያስገርመኛል። እኔ ከ25 ዓመት በኋላ ሰክሰስፉል ሆነ ፕሮጀክቱ ሲባል ትደነግጫለሽ በጣም። ምክንያቱም 25 ዓመት ሰው መኖሩን እንደው እንዴት ነው የሚያውቁት እነዚህ ሰዎች ነው። አሁን የኛ አንፕሬዲክቲቢሊቲን ያሸነፍንለት ግማሽ ሄደናል ምልሽ ለዚህ ነው። እና አንፕሬዲክቲቢሊቲ ከእለት እለት ነገር ነው። ያችንም እንኳን ያፍንጫ ስር ነገር እኮ በታትንን ፕላን ብናረግባት እንዴት ጥሩ ነበር። እሷም ፕላን አይደለችም፣ ባወጣ ያወጣው ነገር አላት ውስጧ። እና ከአፍንጫ ስር የምናስበውን ነገር ትተን የቀኑን ትተን የሳምንቱን
የሳምንቱን ተኒወሩን ይያልን ቀስ ይያልን ዴቨሎፕ እንዲስልክና መብራት ምን ከፍሎ በ29 አይደል ለሁላችን ተሰብስበን ሰልፍ በሰልፍ ከርመልን ከፍሎ ሰልፍ እንዲ መስከረም አንድ ክፈይ የተባልሽው አንድ ወር አለኝ ምን ችግር አለው ለምትዩ እና ያንን ከፋፍለሽ ፕላኑ ነው የመስራት ነገር አልሰለጠንም ጅንግላታችን ሁልጊዜም ያለን ትልቁ ፕሮብሌማችን ይመስለኝ የጅንግላት ማሰልጠን ስራ ነው። እሱ ስራ ደግሞ አዌርነስን የሚሰራ ስራ ይብሉ የሚተጋ ፓሽን ያለው ፍቅር ያለው መካር ያስፈልገናል አስተማሪ ያስፈልገናል አብረን የምናቀውንም ለማስተማር እኛም ትግስቱ ሊኖረን ይገባል ለናሳይልና ሳውቅ ለናነጋግር ሰዎችን መቻል አለብን። አሁን እነዚህ ነገሮች እንደው ትንሽ የሚመስሉ ሊጋሜንቶች ናቸው እነሱ ከሌሉ ግን ስጋና ነፍስ አይያዝልሽ እና ትናንሾቹ ስሮች መጥበቅ አለባቸው ይያንዳንዱ ቦታ ላይ ማለት ነው። እና እንግዲህ ይሄንን ከልጅነት የመማር ነገርም አለው። አሁን አንዲት ፈረንጅ ቤት ወይ አንድ ፈረንጅ ሰው የቤት ምታድግ ቢሆን አንቺ በጣም የሚያስገርም ነው በልጅነትሽ የሚያስተምሩሽ ነገሮች ሁሉ። ፍራንክ ምታስቀምጠው እዚህ ጋር ነው፣ ልብስን ሰቅሎ እዚህ ጋር ነው፣ ዋሽንግ ማሽኑ ጋር ምትሄደው በዚህ ቀን ነው፣ በጽሑፍ አለው፣ ግርግዳ ላይ ተለጥፈው ረቀት አለው ምናምን አለው። እንዲህ አድጎ ምን ሊሆን ነው ታዲያ ያለሽ? ያኔ ነው የሚገባሽ። እንኳን ቅድር ታስተምሪ ፍራንክሽን ተደብቅ ያለሽ ከልጅሽ ፍራንካ የት ነው ምታስቀምጠው አትዩ ስርቆት እንዳይማር ነው ብለሽ ደብቀሽ ልጅ ማባለግ ነው ሳንቲም መስጠትላል ፓስቲቪቲ ክስት ባይው ነው። እና በራሱ እንዲያዝም ይሄን ሜንታሊቲ እንግዲህ አመሮ ማሰልጠን ነው። ይሄ ከልጅነት ጀምረሽ ያሰለጠንሽ ወጣሽ ማለት ነው። በኋላ ራሱን ሲገዛም ያ የቆየ ነገሩ ባህሉ ይሆናል፣ ይዞት ይሄዳል ማለት ነው። አይደነግጥም፣ ለነገ ብርታት አለው። ነገን እርግጠኛ ሆኖ ለማሰብ ይችላል። ለምን ለምዶታል። እዚህ ጋር ትምህርት ቤት የሚሄደው በዚህ ሰዓት ነው። ሰዓት አይቶ የሚነሳ አታይም ሰዓት ሞልቶ የሚተኛ እንደዚህ ያረገ ያድግና እነሱ ሲሰሩት አይቸግራቸው። እኛ ያው ከዚህ በፊት እንደነገርኩሽ በዳንቴል የተሸፈነችው ሬዲዮ እንኳን በፍራት ነው ምንነካት። እና ከልጅነት የሚሰጥ ነገርን አንዱ መልመድ ነው። ሁለተኛ ሲስተሙ የዛ ደምና ስጋ መሆን አለበት። እዚህ ጋር ልጅሽን በዚህ ሁኔታ አሳድገሽ ከፍ ሲል ምንም የሆነ ዋልጌ መስሪያ ቤት ውስጥ የሚገባ ከሆነ ራሱ ግጭት ውስጥ ይገባል፣ ይወድቃል። ያ ደግሞ ፕላን እንዳያደረግ ያደረገዋል፣ ፋርሳይቱን ይቀንሳል። ከዛ በቃ እየጠበበ እያነሰ ነው የሚሄደው። ስለዚህ ሁሉም ሰው ደግሞ የዛ ፋርሳይት ተካፋይ የሚሆንበትን መንገድን መፍጠር አለብሽ። ያለ መስዋዕትነት ድል የለም ነው ነገሩ። ግድሽን ለፍተሽ ተክተሽ ነው እንጂ እንዲሁ ሀሳቡ በአንድ ቀን ሊናት እንዲህ እንደተነጋገርንበት የሚቀል አይደለም። የሚቀል ነው እንደ ጨዋታ ፕሮግራም አይደለም። እንግዲህ በተረፈ ረጅምና ሰፊ ውይይት ነበር የእውነት እርካታ አለኝ። ለኔ ደስ ብሎኝ ነው። ለምን ራስን እንደመናገር ቀላል ነገር የለም። እውነት ለመናገር የራስ ጓደኞችን፣ የራስን ዓላማ፣ የራስን ትውልድ፣ የራስን ህብረተሰብ እያሰቡ መነጋገርም ዘመነኛነት ነውና ያዘምን ይሻል አብሮ። እሱ በጣም ትልቅ አድቫንቴጅ ያለ ይመስለኛል። What we benefit out of this? ሰዎች ያውቃሉ፣ ሰዎች የራሳቸውን ያውቃሉ። በተቻለ መጠን ግን ቁም ነገሩን ከጨዋታው ከግጥሙ እንደዚህ ያደረግን ያሰናስል ስለሄድንበት ለኔ ተመችቶኛል። ጥሩ መንገድ እንደሄድኩ ነው የምቆጥረው። ምንም ላብሳ ይወጣኝ በደስታና በፍቅር በተድላና በደስታ ዘላለም ኖሩ እንደሚባል። አዎ በጣም ነው ደስ ያለኝ። እኔም ነብይ በጣም እናመሰግነው። ምክንያቱም መስጠት ማያስፈልግም አሁን ከተናገርኩ የበለጠ። ስለዚህ በጣም ጥሩ ውይይት ነበር። በጣም ተደስቼበታለሁ። አድማጮችም እንደዚሁ እንደተደሰቱበት ተስፋ እናደርጋለን። ሁለታችንም ነብይ በግጥም እንሰነባበት። አዎ እንግዲህ ለልጅ ልጄ የጻፍኩ ግጥም በጣም ረጅም ነው። ረጅም ነው አይቻለሁ፣ ግን አጭሩን ፓርት ነው። እሺ እሺ፣ በሱ እንሰነባበት፣ በግጥም እንሰነባበት። አዎ ለምን ትውልድ ነገር ነው። አይሽ እዚህ ጋር ያለው እንግዲህ ለልጅ ልጄ ለንዑድ ነው ይሄን የጻፍኩት። ንዑድ ነው የሚባለው ስሙ። እሺ በጣም ረጅም ግጥም ስለሆነ የተመጠኑ ቦታዎች ወስጄ ለመሰናበቻ እንደሚሆነን አድርጌ በዚያው እንቋጫለን። ከትብቴ በስተቀር እኔ ምንስ እንዳላኝ እንጃ፣ ተመጬ ለመወለዴስ ከቶ ምን አለኝ ማስረጃ። ገና በማኅፀን ሁኜ የእናቴን ምጥ ጩኸት ስልቱን፣ ሙዚቃ ነው ቢሉኝ እንኳ ከቶ አልሰማሁትም ምቱን።
ያም ሆኖ ድፍረት አላጣሁ። መከራዋን ባልጋራም ህመሟን ባልታመምም ያው ነበርኩበት እላለሁ። ሰው የካሜራ አይን እያየው የራሱን ምስል አያየው። ምናልባትም በአንድ ቅጽበት እናትሽም የእሷን አታውቅም የምጥ አይነቱ ስንት ነው? አያቴ እናቴን ስታመጥ፣ እናቴ እኔን ስታመጥ፣ እኔ የሚስቴን ምጥ ሳመጥ፣ ዳግም ያንቺን ምጥ ሰቆቃ ያች ደጓ እናትሽ ስታመጥ፣ ከአያት እስተ ልጅ ልጅ ትውልድ ምጡ ምን ያህል ነው ቁርጡ? እና አንድ ቦታ ቁጭ ብዬ አሁን እውን ምጥ ማለት የየዕለት ጉዳይ ቢሆን እንዳንድ ህመም ይለመዳል? ለምሳሌ እንደ አገር ጉዳይ እንደ ዕለት ጉድ ይዋሃዳል? የአገር ምጥ በህመም መኖር የእናት ምጥ ያንድ አፍታ ሞት ነው። እውን የቱ ሊበልጥ ነው? እውን የቱ ሊከፋ ነው? የቱ ነው አንጀት የሚያልበው? ወይስ የዚህን ምጥ ጥልቀት እናት ብቻ ናት ታዋቂ? ከአገር ጋር አፎካካሪ፣ ከአገር ጋር ተፎካካሪ፣ ከአገር ጋር ተጠያያቂ። ልሂድ በቃ ልጄ ልስማ፣ የሰውና የአገርን ምጥ ከልጄ ልወቅ ኔማ። ምጥ መወራረስ አይቀር እናት አገር እንድትለማ። የዘራሁትን ነው ማጭደው፣ አዝመራው ቢዘምር የኔው፣ ተምች ቢመታው የኔው። ከልጄ ልወቅ ኔማ የኔ ጋዳሪ ልየው። ለጊዜው አትጩህ ብዬ ነፃነት ግን አልነፍግም የልጅ ልጄ። ምናልባት ለጩኸት ዘይቤ ስልቱን አሳየህ ይሆናል። ብዙ ጮክ ያለውና ያን ማውረሱ ይቀለኛል። አየህ የልጄ ልጅ፣ ይኸው ጩኸትህ ነው ነገ የፍቅር ሙዚቃ የሚፈጥር። ያኔ ቋንቋ ይሆንሃል ከሰው ልጅ ለመነጋገር። ስለ ዓለም የማጫውትህ ምንም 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 የለኝ። ባውቅ ደብቀሃለሁ ልጄ፣ ለእኔም አባት ያልነገረኝ፣ ለእሱ ማየት ያልነገረው። እንደ ጽላታችን ወግ ነው ለዓለም ሚስጥር እንዳረግ ነው። እንደ ታሪካችን ኪን ነው የዓለም ጣም ብለን የተው ነው። በሆድ በቀር ሳንናገር በመወራረስ እኮ ነው ከአያት ቅድመ አያት የሆን ነው። የዓለም ነገር ዋዛ አይደለም፣ እንዲህ ተመርምሮ አያልቅም። ብቻ ጩኸት ልመድ ልጄ፣ ሌላው በኋላ ይደርሳል። መተንፈስን በቅጡ ወቅ፣ ከዚያ ቅኝቱ ይመጣል። ሰኔ 30 2005 ለልጅ ልጅ ለንዑድ ለልጅ ልጅ ለንዑድ ነብይ በጣም አመሰግናለሁ። በጣም በጣም እኔም በጣም አመሰግናለሁ። አድማጮቻችንንም ከኛ ጋር ረጅም ጊዜ ስለቆዩ እናመሰግናለን። መለያየት ሞት ነው። አሁን ባቤ ባላሚቱ ምትመርጭልኝ ደግሞ ደስ ይለኛል። ምን እንደሆነ እንጃ ላማም ዋስተልታይ ሙሉ ቀን እንባቤ ላሚቱ እመርጥልሃለሁ። በጣም ደስ ይለኛል። እሺ ማዚ ታንክ ዩ። እኔም አመሰግናለሁ። አድማጮቻችንንም በጣም አመሰግናለሁ።